السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. يا أفريكا the program of the program of the program of the program يتلايو the تشلاي إنك يزاريو الحج حج ደንቦች ቅድመ ሁኔታዎች መሀል ላይ መሰራት ያለባቸው የሚሉትን ነገሮች የምናይባቸው ፕሮግራሞች ላይ ነው ዛሬ ወልላህ ልሐምድ ወደ ፍቅሁ ልሐጅ ስንመለስ መነሻችን የሚሆነው ያለፈውን ሀሳቦችን በደንብ ሰብሰብ አድርጌ መጥቼ ነው እንግዲህ መግቢያው ላይ ያልነውን በሰፊው ፕሮግራሙ ላይ ተመልሳችሁ ማየት ትችላላችሁ ዩቲብ ላይ ሌሎችም ላይ ፕሮግራሙ ላይ ስላሉ ማለት ነው ግን ጠቅለል ባለ መልኩ ሀጅ ከየትም የሚምጣ ከየት ለመካ ሰዎች ካልሆነ በስተቀር መንገድ አለው ሰፈር አለው አንዳንዱ 17 ሰዓት 18 ሰዓት በአውሮፕላን መቶ ሀጅ የሚያደረግ እንዳለ ሁሉ አንዳንዱ ደግሞ ቢያንስ የ40 ደቂቃ የ50 ደቂቃ መኪና ተሳፍሮ የሚመጣ ከጧኤፍም ከመዴ ከመካም ማነ ከጅዳም የሚመጡ ሁጃጆች አሉ ከሩቅም ይምጣ ከቅርብ አዳቦች አሉት ሰፈር የሚባል መንገድ ሲጀመር ሰፈርተኛው ተጓዡ ሀጂው ሙሳፊሩ ሊያሟላቸው የሚገቡ በጣም ወርቃማ የሆኑ አዳቦች አሉ እነሱን ባለፈው ትምህርቴ ላይ ለማየት ሞክር ያለሁኝ ለምሳሌ ምን አዳቢስ ሰፈር ብለን ተውበት ያስፈልጋል ወስያ መጻፍ ያስፈልጋል ለቤተሰብ መተው ያስፈልጋል ለሐጁና ለዑምራው የሚያስፈልጉ ነገሮችን መማር ያስፈልጋል እንደዚሁም ከተቻለ ደግሞ ከሚስ ቀን እንዲሆን መንገዱ ቢሆን በጣም ጥሩ ነው ጥሩ ጓደኞቹን መምረጥ ያስፈልጋል ብለን ብዙ ነገሮችን አንስተናል ተመልሳችሁ በተጨማሪ ሐጅ ማለት ምንድን ነው እንደ በቋንቋ አረቦቹ ሐጅ የሚሉት ነገር ምን ማለት ነበረ አሁን ሐጅ የምንለውስ ምን ምን ማድረግ ነው የሚለውን ነገር አጥሪ ያለማስተዋወቂያ عمران من دي من زاري من الناس كان كأن أنت تعرفوا حجنا عمران كوق نبوها حج حكمه من دنو بلا ناس ثنا ركنو من أركان الحج نو ولله على الناس حج البيت من استطاع إليه سبيل أبلو من أركان الإسلام عن دهونم نبي صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله بميل عن يمجر وحج البيت ዑምራስ ሕኩሙ ምንድን ነው አንዳንዶቹ ግዴታ ነው እነ ሶፋ ወልመርወተ ምን ሸዓኢር ላህ ፈመን ልዩነታቸው ያኛው የሚክደው ሓጁ የካደው ሰው እስከ መክፈር ድረስ ሊደርስ ይችላል ግን በዋጅብነቱ በግዴታነቱ የሐጅ ህል ክብደት የለውም ከሚል አኳያ ትንሽ ከዚህ በኩል ነው እንጂ በእድሜው አንድ ጊዜ ሐጅ ማድረግ በእድሜው አንድ ጊዜ ዑምራ ማድረግ ግዴታ ነው በሚለው ላይ ምንም ኺላፍ የለም ወደሚል ይህዱ ዑለማዎች አሉ ላ ዑምራ ሰሒሑ ምን አቋል ልዑለማ ሱነቱን ሙአከደቱን ነው ሙአከደቱን ነው የተጠናከረ ሱና ነው ነው ስለዚህ ዑምራ ፈዛኢሉ ሓጁ ፈضኢሉ ምኑ ምኑ እንዳለሁ ቢሆንም ግን እንደ ህግ በፍጹም እንደ ሐጁ ግዴታ ነው የሚለው ነገር ላይ ዑለማዎቹ ያልተስማሙ መሆኑንም አውርተናል የሐጅ ፋኢዳዎቹ ምን እንደሆነም ፈضኢሎቹ ምን እንደሆነም አንስተናል ዛሬ የሐጂ ወራቶች ይታወቃሉ الحج الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج بلون بقرآن تنقرون يا عمره ساعة اسمك له زاري من الناس أو تمرت العينه عمره ما أدرج ميت كانوا وما شنو هلا تشهم عمره بتا بتشا لا تشهد ما أدرج تشل حجم ما أدرج ما يشلوا لمسالي أعرف على يل አቋርጦ መቶ ዑምራ አረጋለሁ ቢል አይሆንም በሐጅ ውስጥ ዑምራ ሰርተዋል ባያልፍ እንኳን ሙፍሪድ እንኳን ቢሆን የሐጅ ስራ ላይ ያለ ሰው ካልሆነ ሆነ በስተቀር ሌላው ዑምራ ማድረግ ይችላል የግለሰቡ ችግር ካልሆነ ሆነ በስተቀር ዛሬ ዑምራ እኳ አይደረግም ሓራም ነው የሚባልበት ጊዜ የለም የዒድ ቀን ራሱ ዑምራ ልታደርግ ትችላለ ጾም ላይ ሁነህ ዑምራ ልታደርግ ትችላለህ ማታም ዑምራ ማድረግ ትችላለህ ቀንም ዑምራ ማድረግ ትችላለህ ስለዚህ የዑምራ ጊዜ በተወሰነ ሰዓት አጣቦ ማድረግ ይሄ መንግስታት የሚያወጡት ህግ ሰው ሰራሽ የሚያስቀምጠው ህግና ደንብ እንጂ በአላህ ህግ ዑምራ በዚህ ቀን ዑምራ ልታደርግ አትችልም የሚባልበት በፍጹም አንድም ቀን የለም ይህንን እጅማዕ ለመሆኑ እብኑ ሩሽድ ነወዊ እብኑ ሐጀር እና ሌሎችም ተላላቅ ዑለማዎች ያወሱት ጉዳይ ነው እንግዲህ ወደ ዑምራ የሄዳችሁ ወንድም እህቶች ልንነጋገርበት ልንመካከርበት የሚገባ አንድ ጉዳይ አለ እሱ ምንድን ነው ዑምራ መደጋገም ወንድሞች እህቶች አላህ ወፍቃችሁ መካ ስትደርሱ ዑምራ ስታደርጉ ትዝም ይላችሁ ምን ማለት ነው አንድ ጊዜ ዑምራ ማረጋደለን ዛሬም ዑምራ ነገም ዑምራ ወዲያም ዑምራ በቃ ሁል ጊዜ የት አለ ተንዒምና ያለሁት ምን ልታደርግ ዑምራ ይጀልመጣ ዑምራን መደጋገም በነቢዩ ለ ላ ወሰለም ጊዜ ተፈጽሟል ይሄ ነገር ለምንስ አልተፈጸመም እኔ አንድ ትልቅ ሰው ያቃለሁኝ እኔ ጋራ በሆነ ስብሰባ ላይ አብረንት ከኢትዮጵያ ተጋብዘን ህርነ ከዚያ ዑምራ አደረግነ ከሱ በኋላ ገዳ ስብሰባው ከአንድ ቀን በኋላ ነው የሚጀመረው ከሱቢ በኋላ ለህር ነው አለኝ ወዴ ተዳለ ስለው ዑምራ ላመጣ ሌላ ዑምራ ለምን እድሉን ስለማላገኝ ደጋግሜ ዑምራ ማድረግ አለብኝ ብዬ ነው አለኝ በአንድ ቀን ሁለት ጊዜ ሶስት ጊዜ የሚያደርጉ ምራ የሚያደርጉ ሰዎች አሉ አሉ። በተመለከተ በአንድ አመት ዑምራ ማድረግ መደጋገም ችግር የለው በአንድ አመት ከሆነ ግን መካ ላይ 10 ቀን 15 ቀን ላይ የሚቀመጡ ከሆኑ በዚያን ጊዜ በተደጋጋሚ ዑምራዎችን ማድረግ የተጠላ ነው የሚሉ ዑለማዎች ማአት ናቸው ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያላደረጉት ሱሐባዎችም ያላደረጉት ነው መካላ ስትገባ ነው እንጂ ከመካ ወተህ እንደገና ደሞ ሌላ ዑምራ አመጣለሁ ብለ ተንዕም እየሄድ መካ ለሚኖሩ ሰዎች ካልሆኑ በስተቀር በፍጹም በአንድ ጊዜ ጉዞ ሁለት ምራ ሶስት ዑምራ በተለይ ለራሱ መሆን የለበትም ይላሉ ባይሆን እነ ክ ሙሐመድ ሳልሕ እና ሌሎችም ለሌላ ሰዎች ከሆነ ለእናቱ ለአባቱ ለአያቶቹ ዑምራ አደርጋለሁኝ ብሎ ቢያደርግ ምንም ችግር የለውም ባይሆን እንዲው ወዲያው ወዲያው አይደለም ዑምራ ደጋግማለሁ የሚል ሰው በነገራችን ላይ ጸጉሩን ከመላጨት ማሳጠር ይሻላል ምክንያቱም ከላጨው ትንሽ ፀጉር እስከሚወጣ ድረስ መቆየቱ ደግሞ ይወደድለታልና ማለት ነው ስለዚህ ብዙ የዒባዳዎች በኢስላም ትልቅ አጅር አላቸው የተባሉ ጠዋፍ ማድረግ ዚክር መዝከር ቁርአን መቅራት ተፈኩር ማድረግ እዚያው ቁጭ ብሎ ይህንን ማድረግ እየቻለ በሰሓባዎችም ሆነ በሰለፎችም ያልተደረገውን ግፊ በመፍጠር አሁንም ተንዒም ከሰዓትም ተንዒም ጠዋትም ተንዒም እየተሄደ ኢሕራም እየተደረገ እየተመጣ የሚደረገው ነገር ይህን ያህል ሰለፎቹ ያላስተማሩት ጉዳይ ነውና ጥንቃቄ ማድረግ ያስፈልጋል ማለት ነው ሀጅ የሚያደርግ ሰው ቅድመ ሁኔታ ማሟላት አለበት ስለዚህ ሹሩጡ ልሐጅ ማወቅ ያስፈልጋል ብዙ ሰው ሸርጥና ሱናውን ሳያቅ ብር ሲል ታየዋለ ምንም ገንዘብ የለውም ቤተሰቡን በትክክል መምራት አልቻለም ግን ወይኔ ሀጅ ሳላደርግ ይላል አንተ መች ወጀበብህ الله سبحانه وتعالى ولله على الناس البيت حج البيت من استطاعكم يا اقم يالو نو يالو الله سلازي حج لما شروط وجوب ميبالال شروط الصحه واجزاء ميبالال مجمر ياونو جديتها لمهون جديتها علبه انت ما جديتها علبه بلا من فردبت من مدبو سو لي اموالاتي ميجبو نغروش قد مهنيتاوچالو حجون ሲያደርግ ደግሞ ሸርጦቹን አሟልተሃል ብለን የምናያቸው ግዴታዎች አሉ አሁን የምናየው ሽሩጥ ውጁብ ነው መጀመሪያ አንድ እንደው በሰላም ቤቱ ቁጭ አለን ሰው ተነስና ሀጅ ሂድ ወጅ ወባሃል የምንለው ምን ሲያሟላ ነው አንደኛው ሙስሊም መሆን አለበት ሙስሊም ያልሆነ ሀጅ ቢያደርግ ደስ ብሎ ዝም ብሎ እንደ መዝናኛ ቆጥሮት ትህዶ አብሮ ሲለፋ ከርሞ ቢመጣ ፋይዳ የለውም ሁለተኛው መጀመሪያው ኢስላም ነው ስለዚህ ክሙ ሐጅ ልካፊር አይሆንም ሐጅ ወጅብባቸዋል ሀብታም ካፊሮች አዎ ይወጅብባቸዋል እንዴት ያለው ውጁ ይጠየቁበታል ማለት ነው እንጂ አሁን ቢያረጉት ቢፈጽሙት ይሰቅጥላቸዋል ማለት አለም ለምሳሌ ሶላት ይወጅብበታል ካፊር ሁሉ ሶላት ማድረግ ጉዶ ማድረግ ካፊር ሁሉ ወጅብበታል በመተው ይቀጣል ማለት ነው እንጂ አሁን ቢያደርገው እሺ እንዳልቀጣ ለመቀነስ እንኳን እስቲችን ላድርግ ብሎ ው ቢያደርግ ይቀንስለታል ማለት አይደለም ማድረግ ግዴታው ስለነበረ ማለት ነው እንግዲህ ሀጅ ላድርግና ይሄንን ላቃል እንኳን ካለ አይ እሱን ሊያቃልልልህ የሚችለው ቅድሚያው ሻሃዳ ማድረግ አለብህ መስለም አለብህ ይባላል ማለት ነው ሁለተኛው ከከፈረ እንኳን ከሓጂ ካደረገ በኋላ ከከፈረ ይወጅበታል አይወጅበትም የሚል የዑለማዎች ከፍተኛ ላፍ አለው አንዳንዱ ሰልሞ በጣም ቁርአን ቀርቶ ኪታብ ቀርቶ ሓጂ አድርጎ በደንብ ዓቢድ ከመሰለ በኋላ ወደ ትሄደል ወደ ክፍር አ ይጠብቃል ይህ ሰውዬ ደሞ አላ ፍቆት ሰለመ ከዚያ በኋላ ምን ይደረጋል أي أيوة وجود بتم حج ما عندك عند حجار حج أرجو على أي وجود فلا تجب عليه حجة الإسلام مجددا بعد التوبة عن الردة وهذا مذهب الشافعية والحنابلة وقول ابن حزم واختاره ابن عثيمين وبه أفتت اللجنة الدائمة آه إنقديش ما رجو جني تمرد عنه ليلو تشو يادرجي ميلو علو ما درجو يتمرد عنه بعد رجو على አንለው ትምህርታችን ትምርታችን እዚ ሌሎችን ትምርቶች ይጀመጣሉ ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱ